ጤና ክቡራንና ክቡራት ተመልካቾቻችን ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምርን የዛሬው እንግዳይ ፕሮፌሰር ህዝቅኤል ጋቢሳ ይባላሉ የታሪክ ተመራማሪ ናቸው ከዚያም ባሻገር ደግሞ ላቅ ያለ የሰብአዊ መብት ተሟጋችነት እንቅስቃሴ ተሳትፎ አላቸው። በተለይ ደግሞ ሰሞንኛ በነበረውና ከለውጡ ዋዜማና ከለውጡ በኋላ ባሉ አጠቃላይ ፖለቲካዊ እንቅስቃሴ ላይ እጅግ ሰፊና ጥልቅ ተሳትፎ ያላቸው መሆኑን በተለያዩ የብዙሀን መገናኛዎች ላይ ተመልክተናቸዋል በተለይ ደግሞ በተለያዩ መድረኮች ላይ በሚያደርጓቸው ዲስኮርሶች ና ሴሚናሮች በስፋት እናቋቸዋለን ዛሬ ከኔ ጋር አገናኝተናል በተለይ ሰሞን እኛ በነበሩ ጉዳዮች ላይ ሲያነሷቸው የነበሩ ጉዳዮችን ተመልክቶ መነጋገሪያ የሆኑ አጠቃላይ አጀንዳዎችን አንስተን የምንወያይ የምንሟገት ነው የሚሆነው ስሜ ነባይ ፈርስ ነኝ እንድትቆዩ በአክብሮት ጋብዛለው ፕሮፌሰር ህዝቅኤል ጋቢሳንም በመላው የዋልታ ተመልካቾቻችን ስም እጅግ በጣም ከልብ አመሰግናለሁ እንኳን እንደናመጡ ፕሮፌሰር የውይይታችንን መነሻ የምናደርገው በተለይ ሰሞኑን አጠቃላይ ከነበሩ ጉዳዮች ጋር በተያዘ ሲያነሷቸው ከነበሩ ጉዳዮች እጅግ ጎልቶ የወጣ አጀንዳ ቢኖር የዚህ የገዢ መደብነት ጉዳይ ነው በገዢ መደቦች መካከል ልዩነት አለ ለምሳሌ በአማራ ገዢ መደብና በትግራይ ገዢ መደብ በአማራ ገዢ መደብና በሌላ ገዢ መደብ መካከል ልዩነት አለ መደብ መደብ ነው በይዞታ የሚወሰን ነገር ነው አንድ ሰው ስንት ምን ያህል ይዞታ እንዳለው የመሬት ይሁን የገንዘብ ይሁን የከብት ይሁን በዛ የሚወሰን ነው እሱ ብቻ በቂ አይደለም ደግሞ አንድ አይነት አስተሳሰብ እንዲኖራቸው ያስፈልጋለ የዛ መደብ አባላት የሆኑት አንድ አይነት አመለካከት ነው የሚኖራቸው የአለምን የሚያዩበት ወርልቪው ከጥቅም አንጻር ተነስቶ ጥቅም ወይም ይሄ ያልኩት ይዞታ አንድ ያደርጋቸዋል ነገር ግን አመለካከት ደግሞ ስለ ፖለቲካ ይሁን ስለ ኢኮኖሚ ያላቸው አመለካከት አንድ ያደርጋቸዋል በዛ ደረጃ ሁሉም የገዢ መደብ አንድ አይነት ነው ማለት ሁለት የይዞታ ና የአመለካከት የአስተሳሰብ የፍልስፍና ጉዳይ ላይ የተመለከተ ከአማራ ይሁን ከትግራይ ከሌላ ይሁን የገዢ መደብ ነው ሁለቱ ግን የሚያያዙበት ጊዜ አለ የገዢ መደቡ አባላት የአንድ ወገን አባላት የሚሆኑበት ጊዜ አለ ይሄ በአለም ታሪክም አሁንም በአለም ዙሪያ የታወቀ ነው በገዢ መደብነት ልዩነት የለም በገዢ መደብነት ልዩነት ከሌለ በጭቁን ህዝብ መካከል ልዩነት የለም ስለዚህ እርስ ዲስኮርሶት ላይ በሁሉም ቦታዎች ላይ ገዢ መደብ የነበረ መሆኑ ይታወቃል ና በጣም ልዩ ትኩረቱ የአማራ ገዢ መደብ ላይ ነው የአማራ ገዢ መደብን ደግሞ ሲያነሱ አጠቃላይ ህዝቡንም በሚወክል አግባብም የሚያደርጓቸው እንትኖች አሉና ይሄ ልክ ነው ወይ ሌሎች ቦታዎች ላይ ያለ ገዢ መደብም ተመሳሳይ ሆነ ስራ ነው የነበረው ና እንዴት ነው ትኩረቱ ወደዛ አቅጣጫ ብቻ የሆነው የአማራ ገዢ መደብ የነበረበት ጊዜ ያለ በዚህ ሀገር ከ1974 በፊት ጀምሮ አሁን ያልኩትን የይዞታና የአመለካከት ወይ የፍልስፍና አንድነት አንድ ላይ ይዞ ገዢ መደብ የነበረበት ጊዜ አለ ይሄ ነገር አሁን ነው አከራካሪ የሆነው እንጂ እኛ ትምህርት ቤት በምንገባበት ጊዜ ዩኒቨርሲቲ ላይ ይታወቅ ነበር ይሄ የአማራ ገዢ መደብ ነው የሚባል አሁን አዲስ ነገር ሆኗል በመጀመሪያ ላይ የመሬት ይዞታ ጉዳይ ላይ በተለይ ከ ከጣሊያን ወረራ በኋላ ወይ መጣራ የወረራ ከወጣ በኋላ ይሄ ገዥ መደብ ድሮ የነበረውን ታሪካዊ አያያዝ ይዞ አንድ የገዥ መደብ ካንድ የ ተውጣቶ ሌሎችን ብሄሮች ብቻ ሳይሆን የራሱን በሄር የሚጨቁንበት ጊዜ ነበረ ይሄ የገዥ መደብ ነበረ በፊት መሬት በተወሰደ ጊዜ በ1967 ነው ይመስለኛል በኢትዮጵያ አጣጠር መሬት በሚወሰድበት ጊዜ መሰረቱ የዛ የገዥ ምድብ መሰረት ተንኮታኮተ ነገር ግን የባህል ልዕልናው በደርግ ጊዜም ቆይቶ ነበረ እሱ አለ ብላ አንተ ታወራለህ በየቦታ ያነጣጠርከው በነሱ ላይ ነው ያልከው ትክክል አይደለም የገዢ መደብ ገዢ መደብ ነው ከአንድ መደብ ብሄር ሊውጣጣ ይችላል ከዛ በኋላ ደግሞ በተለይ ለአሸናፊ የሆነው ስለመጡ ከትግራይ ብሄር የወጡ የፖለቲካ የወታደር የበላይነት ነበራቸው ይሄ ይታወቃል ስለዚህ ካንድ ብሄር የተውጣጡ ናቸው ሲሉ በተለይ የአማራ ገዢ መደብ የሚባሉትን ዘመን እናንሳ ና ናቸው ወይ ከአንድ ገዢ መደብ የተውጣጡ ናቸው ለምሳሌ የሚኒሊክን ጊዜ ብናነሳ በሚኒሊክ አጠቃላይ የአገዛዝ ስርዓት ውስጥ ልዩ ቦታ የነበራቸው በእርግጥ አማራዎች ናቸው አዎ ትክክል እንደሱ ነው የነበረው አሁን አካሄዱ ጥያቄ ወደት እንደሚሄድ ይገባኛል ምክንያቱም ከዛ በኋላ ገሌ ኦሮሞ አልነበረም መገሌ ጉራጌ አልነበረ ለማለት ነው የምናወራው ስለ ግለሰቦች አይደለም ምንና ሀገሮች መደብ ነው ከሌላ ብሄር የተወጣጡትም የዛ መደብ አባላት ይሆናሉ የዛ አመለካከት ተካፋዮች ይሆናሉ የዛ ይዞታ ተካፋዮች ይሆናሉ ስለዚህ የወጡበትን ብሄር ጉዳይ የሚያራምዱ ሰዎች ሳይሆን ልዕልና ያለው የብሄር ጥቅም የሚያራምዱ ይሆናሉ የዛ ጥቅም ተካፋዮች ሆነዋል እናነሱ ስለዚህ ስም ጠርተ ገሌ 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 ለማለት እርሷ አሁን ያሉት መደቡ ላይ ነው ግለሰቦቹ ላይ ዞሮ ዞሮ አሁን በእርሷ አመለካከት ሊኖሩ ይችላሉ ግን የዛ የእልልናው ባለቤት የሆነውን መደብ ጥቅም አስጠባቂ ናቸው ነው ተካፋዮችም ናቸው ነው በእርግጥ በተለየ የዛ መደብ ልዕልና ባለቤት የሆኑ ወይም ደግሞ ገዢ መደቡን ምንጩ የሆነበትን ብሄር በተለየ ሁኔታ ከሌላው ተጠቃሚ የሆነበት እድልም አግባብም አሉ ወይ በማስረጃ ሊጠቅሱልኝ ይችላሉ ለሁሉ ነገር ላይ በሰው አስተሳሰብ ላይ ዋና የሚሆነው ቋንቋ ነው ስራ ለመስራት ይሁን ለመገናኘት ይሁን ባህልን ከፍ ለማድረግ ይሁን መሰረቱ ቋንቋ ነው የአማርኛ ቋንቋ በኢትዮጵያ ውስጥ አንዳንዱ ይማረዋል ከተማረው በኋላ በትክክለኛ አክሰንትም ስለማይናገረው ይሳቅበታል ስለዚህ አንድ ብሄር በቋንቋው ውስጥ ያለውን ጥቅም በቋንቋ የሚገኘውን ጥቅም የሚያገኝበት ሌላው ግን ካልተማረ የማያገኝበት የበታችና የበላይነት የሚፈጠርበት አለ ይሄ ለምን እንደ አዲስ ነገር እንደሚታይ ደግሞ እንደ ኢትዮጵያ ውስጥ ብቻ እንደተደረገ እንደሚታይ ለእኔ ግራ ይገባኛል አንድ ሰው ስለሚወለድበት ባህል ውስጥ ምንም ነገር ስራ ሳያስፈልገው አድቫንቴጅ ያገኛል ኢን ትልትልልቅ ዲሞክራሲ ናቸው በሚባሉ ሀገሮች እንደ አሜሪካን ሀገር አንድ ሰው ነጭ በመሆኑ ብቻ የሚያገኘው አድቫንቴጅ አለው ጥቅም አለው እንደዚሁ ደግሞ እንደዚህ የአንድ ብሄር የገዢ መደብ ነው የተባለ የገዢ መደብ ውስጥ የሚያገኘው ሳይለፋ የሚያገኘው አድቫንቴጅ ሌላው ደግሞ የዛ መደብ አባል ስላልሆነ አድቫንቴጅ አለው የአጋጣሚ ጉዳይ እንጂ ሆን ተብሎ ነው ወይ ለምሳሌ የአማርኛ ቋንቋ በራሱ ጊዜ የእርስ ብዙ ጊዜ ሲያነሱ ነበረ አጠቃላይ የዚህ የፓወር ጉዳይ ከሰሜን ወደ ደቡብ የመጣበት አብሮ ስነ ጽሁፉም የቋንቋ እድገቱም አብሮ ተያይዞ የመጣበት ነው ስለዚህ የአድቫንቴጅ ለአማራ ህዝብ በአጋጣሚ የመጣ እንጂ ሆን ብለው ገዢ መደቦች ያንተ ቋንቋን ተናገር ያንተን ብሎ የደፈጠጡበት ሁኔታ አለ ነው በአጋጣሚ ላገኘው ዛሬ ለምንድን ነው ይሳ የሚያወራርደው ይህ ህዝብ ነው ሴራ ነው ያለ ሰው አጋጣሚ ይሁን በሂደት ግን ሆኗል አሁን ሴራ ነው የሆኑ ሰዎች ተሰብስበው አጋጣሚነቱ ለሱ ብቻ ሳይሆን ለዚህኛውም ለተጨቆ ተጨቆነ ለሚባለውም ቋንቋ ነው አጋጣሚነቱ አይደል አሁን እኮ እየተነጋገር እንደሆነ አይደለም ነው ነገሩ በሂደት ነው የሚመጣው በሂደት ነው አማርኛ እና የአማርኛ ቋንቋ ተናጋሪዎች የሚገኘው የቅድም ያልኩ አድቫንቴጅ የሚገኘው አንድ ስርዓት ስለፍ ሲፈጠር ነው ስርዓት ይፈጠራል ስርዓቱ ግን ሰዎች በቁጭ ብለው ዶልተው የአማራን ቋንቋ ወይም የአማርኛን ቋንቋ ከፍ እናደርገው እንጥቀመው በማለት አይደለም ይሄ በታሪክ ሂደት ውስጥ ይመጣል ይፈጠራል ለማንኛውም ግን አንዱ የበታች አንዱ የበላይ የሚሆንበት በታሪክ ሂደት ውስጥ የተፈጠረ ስርዓት አለ የአንድን መደብ መደብ ቦታና ጥቅም የሚሰጠው ስርዓት አለ ስርዓቱ ይፈጠራል እንደ አጋጣሚ ሆኖ ያ መደብ ያ የገዢ መደብ የሚመጣው ከአንድ ብሄር ነው ስለዚህ ተጠቃሚዎች ይኖራሉ ሁሉም ሰው ነው ማለት አይደለም ያለምንም ስራ የሚጠቀሙበት አሉ እንዳልኩት በትውልድ ምክንያት የሚመጣ የበታችንና የበላይነት አለ አንድ የሀብታም ልጅ ና የአንድ የድሀ ልጅ ወደፊት የሚኖራቸው አ ዓመት በህይወታቸው የሚኖሩበት ውስጥ ያላቸው አድቫንቴጅ ገና ከትውልድ ይወሰናል እንዲሁ አይነት ውሳኔም ይደረጋል ስለዚህ ማን አደረገው ቁጭል በሉ ደለቱ እና ሴራ ነው ማለት ጉዳይ አይደለም ታሪክ አጋጣሚ ያመጣው በታሪክ ሂደት ውስጥ ስርዓት ተፈጠረ በስርዓቱ ውስጥ ተጠቃሚዎች አሉ በስርዓቱ ውስጥ ተጎጂዎች አሉ ታዲያ በታሪክ አጋጣሚ በስርዓቱ ውስጥ ተጠቃሚዎች ከኖሩ በስርዓቱ ውስጥ ተጎጂዎች ከሆኑ እዚያው ከነሱ ጠንካራ ጎን ተምረን አሁን ለሚጠቅምን ነገር አንድ ነገር ማድረግ ነው በታሪክ አጋጣሚ የተጎዱና በታሪክ አጋጣሚ የጎዱ አካላት ዛሬ ከሳሹም ተከሳሹም በሌለበት ሁኔታ ላይ ያን ታሪክ እያነሱ ዛሬ ላይ መነታረክ በተለይ ደግሞ ያ ጎድቷል ገፍቷል የሚባለው አካል በተለይ የኦሮሞ ብሔርም ብቻ ሳይሆን በሌሎችም መልኩ በሚታዩ ሌሎችም እንደዚሁ በተለያየ ቦታ ላይ ያደረጓቸው የግጭት አይነቶች ስላሉ በዚያ ደረጃ የአሁኑ ትውልድ ይሄን ሂሳብ የማወራረድ ግዴታ አለበት ለምድ ነው ሁል ጊዜ ይሄ ጉዳይ እየተነሳ የሚጣለው ነው እናንተ ናችሁ እናንተም ናችሁ በጥናቶቻችሁ መታነሱት የትኛው ለምሳሌ በቀደም በነበሩት አንድ ዲስኮርስ ላይ በመከመቀለ ዩኒቨርሲቲ ጋር ባደረጉት እንትን እርሶ ሲያነሱት ነበረ ምን እሱን ተከትዬ ነው ያው ማንሳቴ አሁንም አሁን እና አማራ ገዢ መደብ ብዙ ጊዜ የማወራው ነገር የለም ያማራ ገዢው ቅድም እንዳልኩት መሰረቱ የተመጣው 1967 ዓ.ም ተምረት ነው በ1991 ደግሞ የነበረው ቀድሞ ተሰርቶ የነበረው የባህል ልዕልና አለ እሱ ደግሞ በ1991 ዓ.ም ተምረት ተለውጧል ይሄ ህብረ ብሔራዊ ፌደራሊዝም በሚመጣበት ጊዜ ሁልጊዜ ስለ አማራ ሳወራል ወለም ነው ስለዛ የነበረ ታሪክ ግን አለ የታሪክ ለገሲ አለ አሁንም አለ ለገሲ በአዲስ አበባ ከተማ ውስጥ ይሁን በሌላ ስለዚህ እስካሁን ድረስ የአማራ ገዢ በደብ አለ ብዬ ሳራ ወይም ዲስኮርስ ያደረግኩበት ቦታ አታገኝም አሁንም አለ ብዬ ቀድሞ ነበረ አሁን እንዳልኩ በሁለት አብዮት ምክንያት በሌላ መልክ እኮ ይገልጹታል ፕሮፌሰር ለምሳሌ አንድ አስተሳሰብ አለ የነበረውን የዚህ አህዳዊነት በሽፋን የኢትዮጵያዊነትን ወይም ደግሞ የአንድነት ይሹን የሚያነሱ አካላት ያለፈውን የዚህ እርሱ አሁን የሚባለውን ሁልጊዜ አላነሳውም የሚሉኝን የገዢ መደብ ስርዓት በሌላ መልክ ለማምጣት የሚሞክሩ ሀይሎች ናቸው ይሄ ደግሞ ከሽፏል አሁን የከሸፈ ነገር ደግሞ አደገኛ ነው ሲሉም ሲናገሩ ሰምቻለሁ ተመልክቻለሁ ትክክል አህዳዊ ስርዓት ወደ አህዳዊ ስርዓት የመመለስ እድል አለ ወይ በሚሉበት ጊዜ የለም ነው ያልኩት ይሄን የተመሰረተው 1930ዎቹ ውስጥ ነው ወደዛ የመመለስ ምንም አይነት እድል የለም ወደዛዊ ስርት ስማኝ ወደ አህዳዊ ስርት አንድ ቋንቋ አንድ ሃይማኖት አንድ ወገን የሚባልበት ነገር ሊኖር አይችልም በኢትዮጵያ ውስጥ ያ ጊዜ አልፏል የማንኛውም የአማራ ብቻ አይደለም የትግራይ ብቻ አይደለም የኦሮሞም የበላይነት ከቁጥር አንጻር ካልሆነ በስተቀር እንዲሁ የበላይነት የቀድማዊነት አይኑን ሊኖር አይችልም አህዳዊ መንግስት ነው ያልኩ አህዳዊ መንግስት ወይም አሃዳዊ ስርዓት ሊመለስ አይችልም አሁንም እሱን ደጋግ ደጋግሜ ወደዛ ልንመለስ አንችልም ምክንያቱም እዚህ ሀገር ውስጥ ትግል የተደረገው ለእኩልነት ነው ለነጻነት ነው ለዲሞክራሲ ነው ለህዝብ የስብዕና ክብር ነው ለዛ የተደረገ ትግል ነው እንቅፋቶች አሉ አሁን ነገር ግን ብሄር ብሄር እና ህዝቦች የኢትዮጵያ ህዝቦች የሚኖሩት እንደ ዜጋ የሚኖሩት ብሄር ብሄረሰቦቻቸው መብታቸው ተጠብቆ መኖራቸው ታውቆ ተባብረው በሚኖሩበት እነዚህ አሁን ያልኩ ነገሮች የህዝብ እኩልነት ነጻነት የተፈጠረችበት ኢትዮጵያ ውስጥ እንጂ በአሃድ የአንድ ብሔር የበላይነት ወይም የአንድ ገዢ መደብ የበላይነት የሚኖርበት ኢትዮጵያ አይኖርም አህዳዊነት ማለት በነገራችን ላይ የአንድ ብሔር የበላይነት ነው በትርጉም ደረጃ የአንድ ብሔር ለምሳሌ ከእንትን አኳያ እንዲያወሩልኝ ፈልጌ ነው ፕሮፌሰር ኮንሰፕቹዋሊ ለምሳሌ አለማችን ላይ 28 ሀገሮች አይበልጡም በፌደራል ላይ ስርዓት የሚተዳደሩት አብዛኞቹ ሀገራት አህዳዊ ናቸው በሱ ኮንሰፕት መሰረት አዳይነት መብት አይደለም ወይ ለአዳይነት ታግዬ ሀሳቡ ካሸነፈ ምንድነው ችግሩ በሳብ ለምን አንወዳደርም አይቻልም ብሎ ሙግት ምንድነው ሎክ አህዳዊ ስርዓት መመለስ ፈልጋለው የሚል የፖለቲካ ፓርቲ ተደራጅቶ መዋጋት ይችላል የኔ ግን በአስተሳሰብ ማለት ነው በፈለገበት በፈለገ ጦር ሜዳም ገብቶ ሊዋጋ ይችላል ይሄንን ማምጣት እፈልጋለሁ ብለው እኔ ግን በአስተሳሰብ ደረጃ ሳይው ከኢትዮጵያ የታሪክ መንግስት ምስረታ ታሪክ አንጻር ሳየው ባለፉት 50 አመታት በተደረጉ ትግሎች አንጻር ሳየው አሁን በደረስንበት ደረጃ አሁን ባለንበት የውቀትና የትግል ስልት ደረጃ ወደ አህዳዊነት አንመለስም የሚል የአስተሳሰብ ነው ያለኝ ነው ያልከው አስተሳሰብ ነው ያለኝ ይህንን የሚሟገቱ ሊኖሩ ይችላሉ እኔ ግን እንደ አስተሳሰብ ደረጃ ወደዛ ልንመለስ መሰረታዊ የሆነ ኢኮኖሚያዊ ባህላዊ ፍልስፍናዊ መሰረት የለውም እና ልንመለስ አንችልም ነው ምለው ስለ አስተሳሰብ ነው ማወራው ይህንን ሀሳብ ይዘው የሚሟገቱ ካሉ ሊቀጥሉ ይችላሉ አብረን ልንኖር እንችላለን ለዘመናት እኔ ግን አሁን እንዳልኩ ነው ምንም ሞራላዊ እና ኢኮኖሚ ፖለቲካዊ መሰረት መሰረት ስለሌለው ወደዛ እንመለስ ምክንያቱም ቆይ ወደዛማ እንመለስ ምክንያት የታሪክ ሂደት ብያለውኝ እዚህ ሀገር ትግል ሲደረግ የነበረው አህዳዊ ስርዓት የፈጠረውን አንዱን ብቻ ጠቅሞ ሌላውን የሚያገል ስርዓት ስለነበረ ነው እንዲህ አይነቱ ስርዓት ወደ ኢትዮጵያ ውስጥ እንዳይመጣ ነው ትግል ሲደረገ የጀመረው ከኢትዮጵያ ተማሪዎች እንቅስቃሴ ጀምሮ ትግሉ ለነዚህ ነገሮች ነው የተደረገው ወደዛን እንመለሳለን ማለት ችግር መፍጠር ነው ጦርነት መፍጠር ነው ኮንፍሊክት መፍጠር ነው ስለዚህ ወደዛ ምንመለስ አስተሳሰብ አይኖርም ነው ያልኩ የዜግነት ፖለቲካን ማራመድ ማለት አህዳዊነትን ማራመድ ነው ምን ማለት ነው? እኔ የዜግነት ፖለቲካ ምን ማለት እንደሆነም አላቀም ምን ማለት እንደሆነ ሁሉ ጊዜም ስናደርግ የነበረው የዜግነት ፖለቲካ ነው ዜጋ ስትሆን ነው በፖለቲካ የምትሳተፈው ካልሆነ አትሳተፍም። ይሄ ዜግነት ፖለቲካ እናንተ የምትሉት ወይም ሌሎች የሚሉት ምን ማለት እንደሆነ ማላቀም ታዲያ እርሱን ምን ማለት እንደሆነ ካልገባሁት አህዳዊነትን አህዳዊነት ብሎ የሚያቀነቅን አካል ወይ ብዙ ጊዜ የዜግነት ፖለቲካን ለሚያራምዱ ሀይሎች ነው ይሄ የአህዳዊነት ስም የሚሰጠው እና ትርጉሙን ታቁት ነበር ማለት እኮ ነው ጥያቄ ተጠየቅኩኝ እሱን ነው የምትናገረው በቴሌቪዥን ላይ ይሁን ጥያቄ ተጠየቅኩኝ ወደ ሀይዶዊ ስርዓት እንመለሳለን ወይ ሲባል የዛ ምንም አይነት እድል የለም ነው ያልኩት የዜግነት ፖለቲካ አራማጆች ናችን ነን የሚሉ ወጥተው ዜግነት ማለት ምን ማለት እንደሆነ ዜግነት ፖለቲካ ማለት ምን ማለት እንደሆነ እነሱ ናቸው ትርጉሙን መስጠት ያለባቸው ዜግነት ፖለቲካ በሚል ደረጃ ግን እኔ ስለማልናገር እኔ ትርጉሙን ልሰጥህ አልችልም እዚህ ሀገር የሚኖረው ፖለቲካ አንደኛ የብሄር ህብረ ብሄር የሆነ ፌደራልዝም እሱ ነው አንድ ቻንስ ያለችን ሀገር አንድ ላይ ሊያቆይ የሚችል የምን እምነት ነው ያለኝ እምነት ነው መብት ነው አህዳዊነትን ይዞ በአደባባይ ፓርቲ አቋቁሞ መከራከር መብት ነው አህዳዊነትን የሚሰብኩ ኃይሎች በግልጽ እንኳ ባይኖሩ ብዙ ጊዜ የዜግነት ፖለቲካን የሚያራምዱ ኃይሎች ላይ በቀደም እዛ መድረክ ላይ ባየሁት አግባብ አንዳንድ ጊዜ ከመውቀስም አልፎ መሳለቅንም በሚመስል አግባብ እየተመለከትን ስለሆነ አንድ ሀገር ዲሞክራሲ አየትነች እስከተባለ ድረስ እንደውም እዛው መድረክ ላይ ራሱትም ገልጿል ሶስት አማራጭ አለ አህዳዊ ሆኖ ዲሞክራቲክ ፌዴራላዊ ሆኖ እንደገና አንድ ገልጸው ነበር እና መልሶ አሁን ደግሞ የአህዳዊነት ትርጉም አይገባኝም ሲሉም እሱ መሳለቅ አይሆንም ዜግነት ፖለቲካ አህዳዊነት ስርዓት ነው እሱን አቃለሁ በዚህ ስለዚህ አማራሽ ከሆነ እሱን ይዞ መታገል ህገ መንግስታዊ መብት ነው ነገር ከሆነ እኔ የበለጠ ሌላ የገ መንግስታዊ መብት አለ ለመታገል እኔ ግን እኔ ቻንስ አይኖረውም ነው ብዬ ነው እኔ ማስተሳሰብ ደረጃ ነው በምን ገመገሙት ቻንስ አሁን ስነግርህ እኮ ነበረ እዚህ ሀገር በሞራላዊም የሆነ ታሪካዊም የሆነ ፖለቲካዊም የሆነ መሰረት የለውም ምክንያቱም ትግል ሲደረግ የነበረው ባለፉት 50 ዓመታት አንድ ወጥ ስርዓትን ለማምጣት አይደለም ምክንያቱም ችግሩ የነበረው አሳታፊ ስላልነበረ ቀድሞ የነበረው ስርዓት አሳታፊ ስላልነበረ በብሄር ስለሚያገል በዛም ጥያቄ ነበር እኮ የብሄረሰቦች ጥያቄ የሚባል ጥያቄ በኢትዮጵያ ውስጥ ነበረ እነሱን መልስ ለመመለስ ህብረ ብሔራዊ ፌዴራሊዝም ነው መልሶ ብዬ ነው የማምነው ሌላ ደግሞ አይደለም ህብረ ብሔራዊ የሆነ ፌዴራልዝም አሁን ባለው የኢትዮጵያ ህገ መንግስት ህገ መንግስት ነው ደግሞ ስሙ ራሱ ምክንያቱም አስተዳደሪያ ዶኪመንት ነውና በዛ መሰረት የተመሰረተው ህብረ ብሔራዊ ፌደራሊዝም ነው ለዚህ ሀገር የሚጠቅመው ብዬ ነው ማም ነው ባለፉት 50 አመታት የነበረ ማህበረሰብ እኮ ዛሬ ላይ ቆሞ እሱን አይነት አስተሳሰብ ማራመድ የማይቻልበት እድል ይኖራል አዲሱ ትውልድ ባለፉት 50 አመታት ትግል ሲደረግበት የነበረው የሚሉት ለምሳሌ ኢህአዴግ የነበረበትን ሁኔታ ዛሬ ላይ የኛ ኢሹ አይደለም የሚል ትውልድ ሊኖር ይችላል ለምሳሌ አንዳንድ ጥናቶች የሚያመለክቱት በተለይ ውህድ ማንነት ያላቸው አካላት አብዛኛው የከተሞች የከተማ ውስጥ የሚኖር ማህበረሰብ ይሄ እርስዎ የሚሉትን ህብረ ብሔራዊ ወይም ደግሞ ብሔር ተኮር የሆነውን አስተዳደራዊ ስርዓትና ፌዴራላዊ ስርዓት አይፈልጉትም በተግባርም እንደምናየው ዛሬ እያናጨን ያለው እሱ ነው እና ምን ማለት ነው ቻንስ የለውም ማለት እኔ ዛሬ 20 ዓመት ወይም ዓመት ወደፊት የሚሆነውን አይደል አሁን ያለንበትን ሁኔታ በማየት ነው አሁን ያለንበትን ሁኔታ ደግሞ ማየው ከመጣንበት ታሪካዊ ሂደት አንጻር ነው ከዛ አንጻር እኔ እኔ የሚመስለኝን እናገራለሁ ለአሁኑ ሰዓት የሚያስፈልገውን ሌላ ትውልድ ደግሞ የራሱን ትውልድ የሚኖርበትን የፖለቲካ ስርዓት እየቀየሰ ይኖራል እያስተካከለ እያሻሻለ ይኖራል ስለዚህ ዛሬ 30 ዓመት ይሄ ሊአዲሱ ትውልድ ያልከው የሚፈጥረውን የራሳቸውን ነው እኔ ዚ የዛሬ ያለውንና ምናልባት በሚቀጥሉት 2 30 ዓመታት መሆን ይገባዋል ብዬ ማምነውን ነው የምናገረው ዛሬ ያሉት ወጣቶች ያናይሹትም ብዬ ነው እሺ አንተ እነሱ ተና የምትችል የዛ ቡድን አባል ካልሆንክ በስተቀር በእድሜ እነሱ ለራሳቸው ይናገራሉ ግን ውህድ ማንነት ያልከው ነገር አለ ምን ማለት ነው ውህድ ማንነት ከአንድ በላይ ብሄር ከሆኑ ቤተሰቦች የተወለደ ቤተሰቦቹ አንዱ አማራ አንዱ ኦሮሞ ሊሆን ይችላል ሰውየው ግን ሊመርጣ አይችልም ማለት አይደለም እንደኔ አስተሳሰብ ማንነት አንተ የምትመርጠው ነገር ነው እንጂ በደም ውስጥ ያለ አይደለም ስለዚህ አባቱ ኦሮሞ ነው እና እናቱ ትግራይ ወይም በቶ ኦሮሞ እናቱ አማራ ስለዚህ ውሁድ ማንነት የሚባል ነገር እኔ አላምንበትም ለምን ማንነት የግለሰቡ ምርጫ ነው አባቴ አባቴ ለምን ተገኘኩ ተፈጥሮ አይ ነው የለም ለምን ደስ ያለ ነገር ምን ማለት አንዱ ከአንዱ ካንዱ ለመብለጡ ምንድነው መነሻው እናቴ የኦሮሞ ሆና አባቴ አማራ ከሆነ እንዴ እናቴ ምን እናቴ ነች አባቴ ማባቴ ነው እና ካባቴ እና ከናቴ ምንድነው መታገኛው ለምን መርጣለ ሁለቱም ለኔ እኩል ናቸው ኖ ኖ ምንድነው መታገኛው ካናቴ እና ካባቴ ሁለት ማንነት ደም ነው አይደለ አውካይ ማንነት የደም ጉዳይ አይደለም? እሺ ማንነት የዛ ጉዳይ አይደለም ማንነት ያ ቶ ስትወለድ ማንነት የለህም ኦሮሞ ሆና አትወለድም አማራ ሆና አትወለድም ሰው ሆነ ነው የምትወለደው ነገር ግን ወላጆች ሶሻላይዝ ያደርጉሃል ትምህርት ባህሉን ያስተምሩሃል አኗኗሩን ያስተምሩሃል ምኑን በዛ ምክንያት ያንተ ስነ ልቦና የአንድ ወገን እየሆነ ይመጣል ከዛ በኋላ አንተ ማንነትን ትወስናለህ ለምሳሌ የኦሮሞ በኦሮሞ ሀገር ከአማራ እናትና አባት ተወልደው በኦሮሞ ነፃነት ግንባር ውስጥ ሲዋጉ የነበሩ ሰዎች አሉ እነዚህ ሰዎች እናትና አባቶቻቸው አማሮች ናቸው እናትና አባቶ አማሮች ናቸው እሱ ግን ኦሮሞነትን ወስዶ እሷ ግን ኦሮሞነትን ወስዳ ተቀብላ የዛ ማህበረሰብ አባል ሆና እስከ መብት ትግል ሁሉ ውስጥ የሞቱ አሉ እና ስለዚህ ማንነት ከላይ የሚሰጥ ነገር አይደለም ተፈጥሯዊ አይደለም እንዲ ነው እንጂ አይደለም እርሱ ሲጠቅሱ ማለት ወይ ራሳችንን ካላታለን በስተቀር የደም ጉዳይ እስከሆነ ድረስ ከናቲም ካቆይ ዜግነት ነው እንጂ የምርጫ ጉዳይ መወለድ ደም የምርጫ ጉዳይ ሊሆን እንደማይችል እርሱም በተለያየ መድረኮች ላይ ሲያወሱ ሰምቻለሁ እንዴት እምን ለማለት ነው አይደለም ይህንን አጣርተ መምጣት ትችላለህ አንተ እኔ እምለው ግን ማንነት ራሱ ዜግነት አይደለም ዜግነት ህጋዊ ነገር ነው ማንነት ባህላዊ ነገር ነው ያደክበትና የኖርክበት ባህል ማንነት ይሰጠሃል የኔ ዘመዶች አሉ እኔ አሁን ነቀምት ስላደኩኝ ወላጆችን በዛ ባህል ውስጥ ስላዘው የዛን ስንልቦና ነው ያለኝ የኔ ግን የአክስቶቼ ልጆች እናታቸው ባታቸውም ኦሮሞ የሆኑ እነሱ ግን አዲስ አበባ ውስጥ ያደጉ እዚ ያደጉበት ባህል አማርኛ መናገር ያደጉበት ባህል ነው ማንነት የሰጣቸው ስለዚህ ይሄ የደም ጉዳይ ነው የሚባለው ነገር ትክክል አይደለም ማንም ደሙን ብታየው ንንት እንደሆን አ ንተና ኔ ደም ቢታይ በካቴጎሪ ኤ ቢ በመሆን ካልሆነ በስተቀር የአማራ ደም የኦሮሞ ደም የሚባል ነገር የለም ማንነትም አንተ የምትመርጠው ነው ኢብን ዛሬ ዛሬ እናቶቻቸውና አባቶቻቸው ኦሮሞዎች ሆኖ የነበሩ ነገር ግን ማንነት አተው ቆይተው የነበሩ ዛሬ ግን ኦሮሞ ነኝ ብለው ኦሮሞኛን እንኳን በትክክል ሳይናገሩ ነኝ ብለው የሚመጡትን አይደልህም ብዬ ለመከልከል ለመስጠትም ለመከልከልም መብት የለኝም ስለዚህ ማንነት ያደክበትና የሆንክበት ያ ማንነት ያገኘህበት ባህል ውጤት ነው እንጂ የህግ ጉዳይ አይደለም ሰርቲፊኬት የሚሰጥበት ጉዳይ አይደለም ምርጫ የሚሆነው መግቢያ ፖይንቶች አሉ ከገባህበት በኋላ እኔ ኦሮሞ ነኝ ካልክና ከተቀበልክ አንተ አማራ ነኝ ብለ ከተቀበልክ ግዴታ የለም ሚከለክልህ የለም እንዴት የለም ማን ነው ሚከለክልህ አንተ አንተ አባቴ መገለጫ አለው እኮ ለምሳሌ እኔ ዝም ብዬ ገብቼ ኦሮሚያ ክልል ውስጥ ኦሮሞ ነኝ ስላልኩ እኮ የሚሆን ነገር አይደለም ክልል አይደለም ኦሮሞነት የሚሰጥህ አሁን ደጋግሜ ተናገር ያለው ማንነት የሚሰጥህ ያደክበት ወላጆችህ መጀመሪያ ሶሻላይዝ ያደርገዋል ያደክበት ሁኔታ ደግሞ ማንነትን እየሰጠ ያንን ስለ ንቦና እየተላበስክ ስትመጣ ትሆናለ አንድ ሰው ግን እኔ ኦሮሞ ነኝ ባለበት ጊዜ አባትና እናቱ ላይሆኑ ይችላሉ እኔ ብዙ ጓደኞች አሉኝ አሁንም አባትና እናቶቻቸው ኦሮሚያ ክልል ውስጥ ሲኖሩ የነበሩ ነገር ግን ልጆቹ ያደጉበት ባህል ነው ማንነትን የሰጣቸው እንጂ ከእናትና ከአባቱ የወሰዱ ደም አይደለም እነሱን አንተ ኦሮሞዎች አይደላችሁም ብዬ ለመናገር ማን ነው የሚችለው እሺ እሱን መከራከሪያ እና አጼ ሚኒሊክ ነው አጼ ሚኒሊክ ለኦሮሞ ይቀርባሉ ወይስ ለአማራ እኔ አጼ ለማን እንደሚቀርቡ አላቀም እንዴት ያቋቸው አጼ ሚኒሊክ በተለያየ መልክ የሚወሱና ትልቅ ታሪክ ያላቸው አካል ናቸው እንደ አንድ እንደ አንድ የአገር መሪ የፖለቲካ መሪ ነው ማቃቸው ለማን ሲቀርቡ እንደነበረ ግን በግላቸው እኔ ያላቀም ነገር ግን በተለያየ ዲስኮርሶች ላይ ደግሞ ለአማራ የሚቀርቡና በተለይ ደግሞ ኦሮሞም ሲገፉ የነበረ መሆኑን በሚያወሳ አግባብ ነው የሚገልጿቸው እርሱ እንዴት ዛሬ ያላቃቸው ላለ የትኛው ላይ ትችላለ ለማንኛውም ግን አጼ ምንልክ የስርዓት መሪ ናቸው የሀገር መሪ ናቸው ሲያራምዱት ከነበረ ፖሊሲ በመነሳት እንደዚህ ናቸው ለማለት ትችላለህ ካለበለዛ በስተቀር ለገሌ ይቀርባሉ ለገሌ አይቀርቡም የሚለውን ነገር ስለማላቃቸው እንደ ግል ሰው አላቀ ምናልባት ኦሮሞ ጓደኛው የታሪክ ተመራማሪ ሆኑ አጼ ሚኒሊክን አላውቃቸውም ያስጌዳል እንደ ፖለቲካ መሪ ነው የማውቃቸው ጥያቄ ይስተካከል አንተ ያልከው አጼ ሚኒሊክ እንደ ፖለቲካ መሪ ስመሩ ዛሬ በብሄርተኝነት አይን ለማን ይቀርባሉ ለየ ለማን ይቀርባሉ ያልከው ለማን እንደሚቀርቡ አላቅም? ስለማላቃቸው ለማን እንደሚቀርቡ የግልቅ ጥያቄ ነው የምጠይቀኝ እንጂ ሰውዬ ወደ ማን ነው የሚቀርቡት ነው የምትለኝ የግል አመራራቸው አገዛዛቸው እሱን ለይተ ከፖሊሲ ለማን እንደሚቀርቡ ካልከው ከለየ እሳቸው ይሄንን የአዲስቱን ኢትዮጵያ የፈጠሩ በውጊያ ብዙ የተለያዩ አካባቢዎችን ወቅተው አስገብረው ስርአትን ፈጥረው እሳቸው ካለፈ በኋላ እንኳን ያ ስርዓት ከሳቸው በኋላ እንኳን አለ በዛ ደረጃ የመሰረቱት ስርዓት የመሰረቱት ሀገረ መንግስት እሱን በማይበት ደረጃ እኚህ ሰውዬ የወጡበትን ብሄር የበላይነት ፈጥረዋል እዛ ውስጥ ሌሎች ሰዎች የሉም ማለት አይደለም ወደ እሳቸው ተጠግተው የነበሩ ሁሉ የዛ ጥቅም ተካፋዮች እና ልቦና ተካፋዮች የሆኑት የስርዓቱ አስተዳዳሪዎች ነው የነበሩት ያ ስርዓት ለኦሮሞ አይጠቅምም ነበር ያ ስርዓት ለአፋር አይጠቅምም ነበር ያ ስርዓት ለሶማሊያ አይጠቅምም ነበር ለወላይታ አይጠቅምም ነበር ጠቅመው አልነበረም ታሪክ ግን ከነሱ ሲጀምር ወይም ደግሞ እንደነሱ ሲወሳና በተደጋጋሚ ሲነሳ አይጀመርም ጥላቻ አይመስልም ወይ ነው እሳቸው ላይ ያነጣጠረው ነገር እሳቸውን ስለማያቃቸው ለጠላቸው ለወዳቸውም አልችልም ነው ህዝብ በሚፈለገው ደረጃ ተወክሏል ህገ መንግስቱ ሲረቅ በሂደቱ የሚል ነገር አንስተዋል ምንድን ነው ማሳያውት ከዛን ጊዜ የተደረገው ነገር ነው ማሳያው እሺ የድርግ ስራት የወደቀበት ጊዜ ነው በፓርቲ ደረጃ የተደራጀ ወገን ሆኔታ ፓርቲዎች አልነበሩም ነበር በድርግ ጊዜ ኢሰፓ ብቻ ነው የነበረው ፓርቲ የነበረው ስለዚህ ፓርቲዎች አልነበሩም ነገር ግን ይሰፋ እና መንግስት ቀናቅ ነው ታግለው ያሸነፉ ነበሩ። እነሱ ተሰበሰቡ እዚህ ቦታ ላይ የሽግግር ጊዜ ቻርተር ጻፉ በሽግግሩ ጊዜ ግን የህገ መንግስት አርቃቂ ኮሚሽን አቶ ክፍሌ ወዳጆ ነው መስለኝ የሚመራው የነበረው እና ዶክተር ነጋጾም ነበሩበት ኮሚሽን ነበረ ያ ኮሚሽን ምሁራንን ሽማግሌዎችን ሃይማኖት መሪዎችን ሴቶችን ምን ብሎ አሳጥፏል እንደሱ ብቻ ነው ያሳተፈው ፕሮፌሰር በመሪ ድርጅት ደረጃ አልተወከሉም ነበሩ በመሪ ድርጅት ኦነግ እንደ ኦነግ አልተወከለም እነሱ ስልህኮ እኮ አሸንደፈው የመጡ እነሱ ነው እነሱ ናቸው እሺ አዎ ኦነግ እንደ ኦነግ ይሁን እንደ ኤክስፐርት ይወከል ግልጽ የሆነ ነገር የለም ግን እነሱ ራሳቸው የህገ መንግስት አርቃቂ ኮሚሽንን በሚያደርጉበት ጊዜ ከፓርላማው ጋር አንዳንድ እናደርገው የህዝብ ተወካዮች ምክር ቤት ነበረው ህገ መንግስት አርቃቂ ኮሚሽን እሱ የፖለቲካ መሪዎች ነበሩ የህዝብ አስተሳሰብ መሪዎች ነበሩ የሃይማኖት መሪዎች ሰው እነዚህ ሁሉ ተወክለዋል በዛን ጊዜ ለመወከል በሚችልበት ደረጃ ተወክለዋል ለምሳሌ አሁን አልተወከልንም የሚለው አካል እሱን ቆይ ለጊዜው እንትውና አሁን አልተወከልኩም ብሎ የተነሳው አካል የሚጠይቀው ጥያቄ ህገ መንግስታዊ ማሻሻያ ነው ነገር ግን እስኪ ተወክለዋል የሚባሉትም አካላት ተወክለዋል የሚባሉትም አካላት ቢሆኑ ወይም ተወክለናል ብለው በመሪ ድርጅት ደረጃ የሚያስቡ አካላት ዛሬ ላይ ተነስተው ህገ መንግስታው በሚፈቅደው አግባብ ይሻሻልልን ቢሎ መብታቸው ነው ትክክል ስለዚህ እነዚህ አልተወከልንም የሚሉት አካላት ባለመወከላቸው ብቻ ሳይሆን ምክንያቱም ይፋ ያደረጉት ነገር ስላልተወከልን ብቻ አይደለም በመሰረቱ አሁን ህዝቡም ሀገሪቷም ላለችበት አጠቃላይ የእድገት ደረጃ የማይመጥን ህገ መንግስት ስለሆነ ማሻሻያዎች የሚያስፈልጉት አንቀጾች ስላሉ እሱ ይሻሻል የሚል ማስተሳሰብ ቢያራምዱ ስ አይችሉም መብታቸው ነው እንኳን አስተሳሰብ ማራመድ እናሻሽለው ለማለት ሳይሆን ህገ መንግስቱንም ጥለን እንደ አዲስ እንጻፈው ነው የሚሉት እንደ ሁማንተ እንደ አልከዋል መሰለኝ የምንሱ የሚሉት ስላልተወከልንበት ስላልተሳተፍንበት ይህ ህግ መንግስት የእኛ ህገ መንግስት አይደለም አሁን የተጠቀምከው ቃል ቀደው በምን ደረጃ አንተን የተጠቀምከው ቃል ስለማይመጥን ይሄ ህገ መንግስት ለኢትዮጵያ ስለማይመጥን ህዝብ የተወከለበት አዲስ ህገ መንግስት ጻፍ ነው በምን ደረጃ አሁን እንግዲህ ጥያቄ ሲቀርብ ብዙ ጊዜ ግለሰቦች በተለያየ መልኩ ሊያነሱ ይችላሉ የዛ ማህበረሰብ አካል ነኝ ብለው የሚያነሱ ግለሰቦች ሊኖሩ ይችላሉ ነገር ግን ያን ማህበረሰብ ሊወክል የሚችለው በህግ አግባብ ሊወክል የሚችለው ሁለት ኃይል ነው አንደኛው ለምሳሌ ይሄ ጥያቄ የሚነሳው ከአማራ አካባቢ ነው ብለው የሚያስቡ አካላት አሉ ነገር ግን መላው የከተማ ነዋሪዎችን በዚህ ደረጃ እንደ ግለሰብ ያነሳሉ ነገር ግን እኛ ቅቡልነት ኑሮት ለእኔና ለእርሱ ሀሳብ ለውይታችን ተገቢ የሆነ አስረጃ አድርገን ወይ መነሻ አርገን ልንከራከር የምንችለው በህግ ደረጃ የሚታወቀውን አካል ነው ስለዚህ የአማራ ክልልን ብንወስድ ለምሳሌ አሁን እርስ ያሉትን ጥያቄ ሊያነሳ ከቻለ ወይም አንስቷል ብለን ደምድመን መናገር የምንችለው የአማራ ብሔራዊ ክልላዊ መንግስት አንስቶት ከሆነ አለበለዛ ደግሞ የአማራ ዲሞክራቲክ ፓርቲ አንስቶት ከሆነ ነው የአማራ ዲሞክራቲክ ፓርቲ ወይም ደግሞ የአማራ ክልላዊ መንግስት ስለማይመጥን አዲስ እናቋቁም ብሏል እሱን አንተ አጣራ አጣርቼ እኔማ ማሻሻያ ነው እኮ የሚለው እኔ የምሰማው ግን የአማራ ክልላዊ መንግስት ወይም የአማራ ዲሞክራቲክ ፓርቲ አልከው አማራን የሚወክለው የአማራ ዲሞክራቲክ ፓርቲ አይደለም አማራን የሚወክሉ ለምሳሌ የአማራ ብሔራዊ ንቅናቄ የሚልም አለ እነሱም እኮ ኮንስቲትዩንሲ አላቸው አሁን እኔ በሀሳብ ደረጃ እየተንሸራሸሩ ባሉ ጉዳይ ላይ እንዲያውም አማራ አይደለም እኔ ከአማራ አደለም የሰማሁት ከዚህ ከአዲስ አበባ ነው ይህንን ሀሳብ የሚያነሱት ከአዲስ አበባ ምሁራን ወይም ልህቃን ናቸው የሚባሉ ሰዎች እናውቃለን እኔ ስም አልጠራም እንጂ አልተወከልንበትም የሚሉት ከዚህ ነው ወደ አማራ እንትን አተውሰደው ልልህ ነው ለማንኛውም ግን ህገ መንግስቱ ማሻሻል ከሆነ ይሄ አመንድመንት የሚባለው መንግስት በኩል ህገ መንግስቱ ራሱ ነው የሚፈቅደው ይሄንን ማሻሻያ ማድረግ ይቻላል መፍቱም አለ ሂደቱም ተዘርዝሯል እንዴት እንደሚደረግ ህገ እኮ ተሻሽሏል እዚህ በ2004 በህዝብ ቆጠራ ላይ የማሻሻያ ተጠርጎበታል። አሁንም ማሻሻያት ማድረግ ይቻላል ምንም ችግር የለውም እሱ ወደፊትም ይቻላል እንደ ሁኔታው እየታየ በፓርላማው ሂደቱ አለ በፓርላማ አልፎ እንደ ተጠየቀው ጥያቄ ምክንያቱም ማሻሻ ላይ የሚቻልበትና የድምፅ አስተያ የሚለያይበት አለ እሱ አሁንም ይቻላል ህገ መንግስት ግን እንደገና አዲስ እንጻፍ የሚል የሚሉ አሉ በጽሁፍም እሱስ መብት አይደለም መብታቸው ነው መናገር መብታቸው ነው እኔ ያንን አላምንበትም ግን ምክንያቱም አሁን ያለው ህገ መንግስት በመብት መጠበቅ ደረጃ ላይ ከሆነ ሰፊ መብት የሚጠብቅ ነው የህዝብን የሰብአዊ መብቶችን በምን ደረጃ እንደምታሻሽለው አላውቅም ሰብአዊ መብቶች ላይ በነገራችን ላይ ፕሮፌሰር ይህንን ህገ መንግስታዊ ስርዓት ባለፉት ዓመታትም ጭምር በጣም ሲቃወሙ የነበሩ አካላትም ቢሆኑ ከዚህ ከሰብዊ መብት ጋር መብቶች ጋር በተያዙ ጉዳዮች ላይ ያሉ አንቀጾችን በምንም መልኩ የማይደራደሩባቸው ወይም ደግሞ ብዙም እሱ ላይ ጥያቄ ሲነሳ ስለማንመለከት እሱ ጋር አደለም ማሻሻያው ግን አስፈላጊ ሆኖ ከተገኘ ለማለት ነው ህገ መንግስቱን እንዳለ ከካሻሻል እንዳለ ነው የምትወስደው አንዳንድ አንቀጾች አሉ መሻሻል የሚገባቸው ከተባለ ህገ መንግስታዊ ሂደት አለ እሱም መደረግም አለበት የመብት ጉዳይ ኮ አይደለም ለምናገር መብት እንደገና አዲስ ህንጻፍ ለማለትም ይችላሉ የኔን እምነት ነው አሁን ያለው ህገ መንግስት ግን የሚመጥን አይደለም የሚባለው ነገር ከመመጠንም በላይ ነው በጣም ሰፊ ነፃነትንና መብትን የሚጠብቅ ነው በሰብአዊ መብት ደረጃ በዲሞክራሲያዊ መብት ደረጃ ሴቶች መብት የልጆች መብት የልማት መብት እያለ ይደረድረዋል አንዳንድ አንቀጾች አሉ ካልክ ደግሞ ማሻሻል ትችላለ ይሄ ያለ መብት ነው የሚያከራክርም ጉዳይ አይደለም አንቀጹን ጽፎ ሂደቱን ተጠብቆ ማሻሻል አሁንም ይቻላል መከራከር አያስፈልግም አቅርቦ ማሻሻል ቢወከሉስ ኖሮ ከዚህ በላይ ምን ምን ነገር ሊጨምሩበት ይሁን ምን ሊያመጡ ነበረ የሚልም ነገር አንስተው ነበረ ና ተወክለው ቢሆን ቅድም እኔን አንድ ነገር ብለው ነበረ በዚህ በፖለቲካ እንትን ውስጥ ቢሆን ኖሮ ብሎ ቋንቋ እርስ እንደ ምንድ ያሉኝ አንካውንተር ምናምን ነገር ብለው ቀደም ሲል አንስተውልኛል ና ተወክለው ቢሆን ኑሮ ምን ሊጽፉ ነበር ብሎ ነገር በራሱ ተገቢ ነው ወይ ሲወከሉ ለእነሱ አንተውም ተወክለው ቢሆን ኑሮ የሚያደርጉትን ለነሱ እንቶ ኑሮ ብሎ ትክክል ያዳመጠ ህገመንግስት እንደዚህ ነው አሁን ህገ መንግስት ስላለን ህገ መንግስት ስላለን ይሄንን ህገ መንግስት ከዚህ የተሻለ ምን ሊጽፉ ነበር አሁንም እንኳን ነው ያው ነው አሁንም እንኳን እንጽፋለን እንደ አዲስ የሚሉት አዲስ የገ መንግስት ሁሉ የተወከለበትን እንጽፋለን የሚሉ ሰዎች ቢኖሩ አዎ ወደ አይደለም ቢን አሁን ይፃፍ ቢባል ከዚህኛው የተሻለ ህገ መንግስት ምን ሊጽፉ ይችላሉ ነው እሱ ሲመጡ ሲጽፉ ነው ማየት አይሻልም ወይ ለምን ህገ መንግስት ላይ ከዚህኛው የተሻለ ህገ መንግስት ማሻሻል ትችላለ ማሻሻል የተሻለስ ማምጣት የሚቻልበት እድል የለም በእኔ እምነት የለም ቅድም የዓለም አቀፍ ህጎችን አንስተሃል እነዚህ ዩኒቨርሳል ዲክላሬሽን ኦፍ ሂማን ራይትስ እነዚህ አሁን አልዘረዝራቸውም ግን ይሄ የሴቶችን መብት የሚጠብቀው የኢኮኖሚ ና የማህበራዊ ኮቨነንቶች ያሉት እነዚህ ሁሉ ህጎች ጋር ስታመሳክር እንኳን ለኢትዮጵያ ለአሁን ጊዜ የሚመጥን በአለም አቀፍ ደረጃ ላይ እነዚህ መብቶች ተዘርዝረዋል ከዚህ በላይ ምልት ፈጥር ትችላለህ እነዚህ ድር ካሉት ቅድም ዩኒቨርሳል ቫሊው ካልከው ከነሱ የተሻለ ምልት ጠይቅ ትችላለህ የኢትዮጵያ ህዝብ የሚጠይቀው ሰብአዊ መብት ነበር የሚጠይቀው የዴሞክራሲያዊ መብት ነው የሚጠብቀው እነዚያ መብቶች ይከበሩልኝ የሚል ጥያቄ የተነሳው ለእነዚ ጥያቄዎች መልስ ለመመለስ የሚያስፈልግ ህገ መንግስት ካለ እነዚህን የዓለም አቀፋዊ መብቶችን ተንተርሶ የተሰራ ህገ መንግስት አለ አሁን ከሱ ሌላ ምን ልትሰሁ ትችላለ በነገራችን ላይ ግን መብት የመብት መጨረሻ የሚባለው ደግሞ ማንም ይጻፈው ማንም በዓለም አቀፍ ስታንዳርድ ደረጃም በቃ አለ የተባለለትም ሊሆን ይችላል በቃ እኔ ከሌለውበት ግን አልነበርኩበትም ብዬ ካሰብኩ ለምን የዓለም ቁንጮ የሆነ ነገር አይጻፍም መብት አደለም ወይኒስ እንደዚህ ጋር ስለዚህ እኮ የመናገር መብትም እኮ እዛው ውስጥ አለ ሀሳብ የማቅረብ መብት እኮ አለ እነሱ እኮ መገደብ የለባቸው መገደብም የለባቸው እኔ ግን በአሁን ባለ እምነት አሁን ያንተ ቃል ነው መመጠን ያልከው ለዚህ ሀገር የሚመጥ አይደለም ሲባል ምን ቢሆን ነው የሚመጥ ነው የቀረ ነገር ካለ መጨመር ይቻላል ያልሆነ አገር ካለ መቀነስ ይቻላል ይሄ ሀገር ግን የቤተ መንግስት መጽሐፊያ ቤተ አይደለም አይነ ስላሴ ህገ መንግስት አላቸው ደርግ ሲመጣ አዲስ መንግስት ሲመጣ ይጽፋል ይሄንን ዝም ብለን ስንቦካን ነው ማለት ነው ይሄ ህገ መንግስት የተነሳበት በአለም ደር አቀፍ ደረጃ የታወቁ ህጎች አሉ የዚህ አገር የፖለቲካ ጥያቄዎች አሉ እነዛን በመመለስ ደረጃ አሁን በዚህ ዓለም ከምናውቀው እስከምናውቀው ከምናውቀው የቡድንም የግልም መብቶች ደረጃ ላይ ስታየው በቂ ህገ መንግስት ነው ህገ መንግስትን ግን ስንጽፍ አኖርም የህገ መንግስት ጻፊ ሀገር አደለንም ይሄኛው ህገመንግስት ላሆኑ በቂ ነው መልስ ለመመለስ ይቻላል ነገር ግን ስራ ላይ ስላልዋለ ባለፈው ጊዜ አሁን ስራ ላይ እናውለዋለን ስራ ላይ ስናውለው የቀረውን እናሻሽላለን ያንን ነው ያልከው የመናገር መብት የመፈለግ መብት ሊኖር ይችላል ኮግኒያን የመናገርና የመፈለግ መብትን ተገቢ እንዳልነበር አርጎስ መናገር ማን ለተናገረው እርሱ እኔ በሚፈለገው ደረጃ ተወክሏል አሉት አንድ ምሳሌ ለስጦት አዲስ አበባን ወክለው በማጽደቅ ሂደቱ የነበሩ አቶ ጀንበሬ ገብረመድን በመድረኩ አካባቢ ድርጅታዊ ስራ ያለ ይመስላል ማለታቸውና ሻለቃ አድማሴ የዘለቀ ደግሞ እርሶ ሽማግሌዎች ዩኒቨርሲቲዎች እርሶ ያሉትን ማለት ነው ወጣቶች ተሳትፈዋል ብለው የጠቀሱትን የሚያጠይቅ ነገር አግኝቺ ነው በየቀበሌው በመገኘት እንደተመለከትኩት ህዝቡ እንዳልተሳተፈ በተለይ የመገንጠል ጉዳይን ስለማውገዙ እና አንድ ቀበሌ እንደውም ሰው አልወጣ ብሎ ቢያስቸግራቸው በቤታቸው የዝናብ ፍሳሽ ያስቸግራቸው የቤት ክዳን ቆርቆሮ ስለወጣ ተሰብሰቡ ተብሎ ህዝቡ ሲሄድ በህገ መንግስቱ ላይ ምከሩ እንደተባል ና ህዝቡ ተቀብሎታል ተብሎ በዚህ መንገድ ነው የጸደቀው ብለው በቃለ ጉባኤው ሶስተኛው ጥራዝ ላይ ነው ይህንን ያገኘውትና በዚህ ደረጃ ከሆነ ሰዎችን የቤት ክዳን ቆርቆሮ ነው በማስመሰል እና በድርጅቱ ያሻጥር እንትን የተባለን እንደው በመሪ ድርጅቱ ይቅርና ህዝብስ በተገቢው ሁኔታ ተሳትፎበታል ለማለት ይቻላል ወይ እኔ በዛን ግዜ በነበረው ሁኔታ ላይ ተሳትፎበታል ነው ማለት ይሄንን ከዛ ላይ ከ ላይ ስም ጠቅሰን የተናገርከው አይደለም አዎ ያ ሰውዬ የተናገረው ጀንበሩ ምናምን ያልካቸው ስም ጠቅሰ ነገር የተናገረው ነገር እውነት ነው ብለህ እየተቀበልክ ነው ቃለ ጉባኤ ሰውየው የተናገረውን ነገር ነው የምታስቀምጠው አደለም ያ የሰውዬ የተናገረው ነገር ግን እውነት ነው የተናገረው ለማለት አትችልም ከሰፈር ውስጥ ያመጣው ወሬ ሊሆን ይችላል ምን እዛ ዘላይ ስላለ ሀቅ ነው ልትለው አትችልም ስለዚህ በዛ ደረጃ ላይ እናንተ መነጋገር አንችልም ምክንያቱም አላነበብኩትም ቃለ ጉባኤ ነው የሰውየው ቃል እንዳለ ነው የተቀመጠው ቃለ ጉባኤው ግን በቃ ዩኒቨርሳል እውነት ነው ለማለት አችልም ስለዚህ አሁን ይሄ ጥቅም የሌለው ንግግር ነው ምንናገረው አሁን ህገ መንግስት አለው ወይም ደግሞ የሚነሳበት አካል ጥቅም አለኝ ብሎ ያስባል እና ህገ መንግስታዊ ጉዳይን የመሰለ ጠቃሚ ነገር ከት በቂ ህገ መንግስት አለን ባይ ነኝ እኮ ገብቶኛል እሱ ላይ የሚነሳ ጉዳይ ደግሞ ሁልጊዜ መጥራትና ምክንያቱም የፖለቲካው መዘውር ነው ህገ መንግስቱን በአንድም ሆነ በሌላ መልክ ልናከብረው በሚገባን ደረጃ እንድናከብረው ያልተመለሱ ጥያቄዎች ካሉ በዚያው አግባብ እንድንመልስ እንደዚሁ ደግሞ አግባብቶን አፋቅሮን በብዙ መልኩ ምሰሷችን ነው ህገ መንግስቱ ስለዚህ እሱ ላይ ቅሬታ ሲኖርም እሱ ላይ መነጋገር በራሱ አንደኛ ቅሬታ ያለው አካል ተገቢ ያልሆነ ቅሬታም እንኳ ኖሮት ቢሆን ያንን ተገቢ ያለው ቅሬታ ማብራራት እንዲመች ተገቢ ያለው ቅሬታ ደግሞ ሆኖ ከተገኘ ይሄን ማዳመጥ ያለበት አካል እንዲያዳምጥ ከሚል መነሻ ነው እንጂኛ ማውራታችን ዝም ብሎ ለፍሬከር ስኪ እንዳልሆነም በዚህ አጋጣሚ ለማስታወስ ብዬ ነው በዚህ ደረጃ ኮ ነው ያልኩ አሁን አየ ኮ ደረጃ ህገ መንግስት ሲረቅ በዛ ቦታ ላይ እገሌ እንደዚህ ብለዋል ነው ያልከኝ ያን ደረጃ ነው የንግግሩን ደረጃ ነው ያልኩት እኔ ህገ መንግስቱ አሁን ያለው ህገ መንግስት የሚሻሻልበት መንገድ ሀሳብ ሊኖር ይችላል እዛም ቦታ ላይ ተናግር ያለው አሁን ያለው ህገ መንግስት በቂ ህገ መንግስት ነው ወደፊት የማሻሻል መብት ይኖረናል እንደ ሀገር እድገት ይሻሻል ይችላል ስለ ውክልና ያነሳኸው ነገር ህገ መንግስት ሁልጊዜ በውክልና ይጻፍም በሙያተኞች ነው ተጽፎ እየተሻሻለ ይሄዳል እኛም ህገ መንግስት አለን እስኪ እዚህ ላይ እንኳን እንስማማ እዚህ ላይ እንኳን ደስማማ ምክንያቱም አለም አቀፋዊ ደረጃ ያለው ህገ መንግስት ነው ታዲያ አልተወከልኩበትም ካለው አካባቢ ከሚለው አካል አካባቢ በወቅቱ የህግ ምሁር ጠፍቶ ነው ነው አጋጣሚ ነው የፖለቲካ ስኪም ነው እንጂ እሱ ድርጅታዊ ሴራ ነው የሚለው ነው ብለን መውሰድ አያስችልም ታዲያ እሱን አልቀበልም ግን አንድ ነገር ልንገር አሁን ያለው ህገ መንግስት ለዚህ ሀገር የሚመጥን ነው ወደፊት ወደፊት ሊሻሻል ይችላል ዛሬም ሊሻሻል ይችላል አሁን ግን በቂ ነው ህገ መንግስትን መንግስት በለወጠን ቁጥር ህገ መንግስትን በለወጥን አንኖርም ማይነኝ ነኝ አሁን ያለው ምክንያት ልንገርህ አንደኛ ህገ መንግስት በህዝቦ ተወካዮች ብቻ አይደለም የሚጻፈው ህገ መንግስት ሊጻፍ ይችላል በሙያተኞች እና ሁለተኛ አሁን ያለው ህገ መንግስት ከአለም አቀፍ የሰብአዊና ዲሞክራሲያዊ ኢኮኖሚያዊ ማህበራዊ ባህላዊ የእኩልነት መብቶች ደረጃ ስታየው በቂ ህገ መንግስት ነው ላገር ይበቃል ጎድለት ካለበት ይጨመርበታል የማያስፈል ነገር ካለበት በኮንስቲቱሽናል ፕሮሰስ ይለወጣል እዚህ ላይ ግን መስማማት አለብን እዚህ ላይ የምንከራከር ከሆነ ማለት የምንጀምርበት አንድ ቦታ ላይ የምንጀምርበት ነገር ላይ የምንከራከር ከሆነ አንድነትም የለንም የኔ አስተሳሰብ ነው ይሄ የኔ አስተሳሰብ ነው የኔ አስተሳሰብ ይበቃል አሁን በነገርኩ ሁለት ምክንያቶች ይበቃል ከዚህ በኋላ የሚሻሻል ነገር ካለ እናሻሽል እዚህ ላይ ግን እነስማማ ምክንያቱም ከአለም አቀፍ የሰብአዊ መብት ህግ ጋት ጋራ ጋር ስታስተያየው የተደነገገ አለ ችግራችን እኮ አለመደንገጉ አደለም የመብቶቻችን አለመፈጸሙ ነው እዚህ ሀገር እንዲፈጸም እናደርጋለን ውድ ተመልካቾቻችን ከፕሮፌሰር ህስቅል ጋቢሳ ጋር የነበረን ቆይታ የዛሬው የመጀመሪያ ክፍል ነው በተከታዩ ሳምንት ስንገናኝ ደግሞ በርከት ያሉ ጉዳዮችንና በተለያየ መልኩ በተለይ በማህበራዊ ሚዲያ ላይ ሲንጸባረቁ የነበሩ ጉዳዮችንና እሳቸው ደግሞ እሳቸውን ሆኖ በጥናት ወረቀቶቻቸው ላይ ያቀረቧቸውን ነጥቦች አንስተን የምንወያ የምንከራክር ነው የሚሆነው በሁለተኛ ክፍል ሳምንት እስከምንገናኝ ድረስ ሰላም ጥና ይስጥልኝላለሁ ሰሜነህ ባይፈርስ ነበርኩኝ ሰላም